ይህ የአዲስ 1879 የታሪክ ማስታወሻ ነው። ሰውየው የመጀመሪያው የአዲስ አበባ ከንቲባ፣ የመጀመሪያው የንግድ ሚኒስትር፣ የውጭ ጉዳይ ሚኒስትር፣ በኋላም በቢትወደድ ማዕረግ የኢትዮጵያ የመጀመሪያው ጠቅላይ ሚኒስትር በመሆን ከዳግማዊ አጼ ምኒልክ አንስቶ እስከ አቤቶ ልጅ ኢያሱ ሚካኤል የስልጣን ዘመን አገልግለዋል። በኢትዮጵያ ዘመናዊ ታሪክ ውስጥ በርካታ ከፍተኛ የመንግስት ኃላፊነት ቦታዎችን በመያዝ እንዲሁም በወቅቱ በነበሩ የስልጣን ሽኩቻዎች ውስጥ የራሳቸው የጎላ ድርሻ የተጫወቱ ናቸው። ብዙ አወዛጋቢ ስብዕና ያላቸው ለ17 ዓመታት የኢትዮጵያን ቁልፍ የፖለቲካ ስልጣኖችን ሁሉ ጠቅልለው ይዘው የቆዩት ቢትወደድ ነጋድራስ ኃይለ ጊዮርጊስ። ቤተሰቦቻቸው ከጎንደር ወደ አዲስ አበባ መምጣት አባታቸው የእቴጌ ጣይቱ ብጡል የግል ርስት በሚገኝበት አድአ ላይ አስተዳዳሪ ነበሩ። ጎንደር ከተማ የተወለዱት የኃይለ ጊዮርጊስ ቤተሰቦች በተወሰነ ደረጃ ለቤተ መንግስቱ ቅርብ የሆኑ መሳፍንትና መኳንንት ጋራ የሚያገናኛቸው የግንኙነት መስመርም ነበራቸው። በዳግማዊ አጼ ምኒልክ ዘመነ መንግስት በ1890ዎቹ መባቻ ላይ በቤተ ክርስቲያን የሚመጡትን ትምህርት ከተከታተሉ በኋላ በአዲስ አበባ የተሾሙት የነጋዴዎች አለቃ ነጋድራስ አግደው ረዳት ሆነው እንዲሰሩ ተሾሙ። አጼ ምኒልክ በ20ኛ ክፍለ ዘመን መባቻ ላይ በኢትዮጵያ ደረጃ ከሐረር ቀጥሎ አዲስ አበባ ሁለተኛዋ የገቢና ወጪ ንግድ የሚካሄድባት የገበያ ማዕከል እንድትሆን ሊያደርጉት በነበረው እንቅስቃሴ ኃይለ ጊዮርጊስን ከረዳት ነጋድራስነት የአዲስ አበባ ምክትል ዋና የጉምሩክ ሹም አድርገው በ1964 ዓመተ ምህረት ሾሟቸው። በቀጣዮቹ 6 ዓመታት ደግሞ የነጋድራስ አግደው ረዳት የአዲስ አበባ ጉምሩክ ዋና ሹም በመሆን ትልቅ የሚባሉ ተግባራትንም ፈጽመዋል። የአዲስ አበባ ጉምሩክ ዋና ሹም በመሆን ሀገራቸውን ያገለገሉት ኃይለ ጊዮርጊስ በ1900 ዓመተ ምህረት የአዲስ አበባ ዋና ነጋድራስ የነበሩት ነጋድራስ አግደው ከዚህ ዓለም በሞት ሲለዩ ወዲያውኑ ቦታውን በኃላፊነት ያዙ። እቴጌ ጣይቱ ብጡል በመሰረቷት አዲስ አበባ ውስጥ የተለያዩ የመንግስት ስልጣኖችን የበጌ ምድርና የጎንደር ተወላጆች እንዲቆናጠጡ ማድረግ ረገድ የእቴጌ ጣይቱን ተልእኮ ማሳካት ረገድ ጉልህ ሚና ተጫውተዋል። ዳግማዊ አጼ ምኒልክ የሚመሯት ኢትዮጵያ በአድዋ ድል ማግስት በዓለም አቀፍ ደረጃ ታዋቂነቷና ተፈላጊነቷን በማደጉ እንዲሁም ዲፕሎማቶቻቸውን ወደ ኢትዮጵያ በመላካቸው ንጉሱ በመዲናይቱ የሚካሄዱ የዲፕሎማቶች የውጭ ዜጎችና ነጋዴዎችን እንቅስቃሴ በቅርበት እንዲከታተሉ ነጋድራስ ኃይለ ጊዮርጊስን ሾሟቸው። የኢትዮጵያ መንግስትን በመወከል በኢትዮጵያ መዋለ ንዋያቸውን ሊያፈሱ የመጡ የውጭ አገር ባለቤቶች፣ የንግድ ሰዎችን፣ ማዕድን ፍለጋ ላይ የተሰማሩ ወገኖች አጠቃላይ ስራቸውን፣ ውሎችን መዋልና ስራ የማስጀመሩ ስልጣን የነጋድራስ ኃይለ ጊዮርጊስ ሆነ። በ19ኛው መቶ ክፍለ ዘመን መጀመሪያ ላይ ነጋድራስ ኃይለ ጊዮርጊስ የኢትዮጵያ የንግድና የውጭ ጉዳይ ሚኒስትርነት ስልጣን በጣምራ ያዙ። ከአመታት በኋላም አጼ ምኒልክ ባለም አቀፉ የመንግስት አወቃቀር መሰረት ሚኒስትሮች ሲሾሙና ካቢኔ ለመጀመሪያ ጊዜ ሲያዋቅሩ ለነጋድራስ ኃይለ ጊዮርጊስ የንግድ ሚኒስትርነቱን ስልጣን ሰጧቸው። በ900 ዓመተ ምህረት መጀመሪያ ላይ ባሉት አመታት የኢትዮጵያ ፖለቲካና ኢኮኖሚ ላይ የነጋድራስ ኃይለ ጊዮርጊስ ሚና ወደ ከፍተኛ ደረጃ ተሸጋገረ። በተለይ በ906 ዓመተ ምህረት ለንጉሠ ነገሥቱ መንግስት በተለይ በአዲስ አበባ ጉዳይ ላይ አድራጊ ፈጣሪ ባለስልጣን የነበሩት አዛዥ ግዛው ከስልጣናቸው በመወገዳቸው ነጋድራስ ኃይለ ጊዮርጊስና ባልደረቦቻቸው በአዛዥ ስር የነበሩ ኃላፊነቶችን ጠቅልለው ያዙ። በተጠቀሰው አመት የንጉሱ የት ልጅ ልዑል ራስ መኮንን ወልደ ሚካኤል ከዚህ ዓለም በሞት መለየትን ተከትሎ በአዲስ አበባና በሐረር በድንገት የተቀሰቀሱ ህዝባዊ አመጾችን በቁጥጥር ስር በመዋል ረገድ ነጋድራስ ኃይለ ጊዮርጊስና ባልደረቦቻቸው የጸጥታ አስከባሪዎችን አደራጅተው የተሳካ እርምጃ ወስደዋል። ያደራጁት ስርዓት አስከባሪ ኃይሎች በሐረርና በአዲስ አበባ ተቀስቅሶ የነበረውን አመጽ ካከሸፈ በኋላ ከንጉሠ ነገሥቱ ጋር በመመካከር የሐረር ገዢ የነበሩት ልዑል ራስ መኮንን ስልጣንን ለመቀራመት ያደረጉትን እንቅስቃሴ በመቀልበስ የሀብትና የስልጣን ማዕከሎችን ለመቆጣጠር እንዲያስችል የሐረርን የውጭ ገቢ ንግድን ማዕከልነቷን ደረጃ ዝቅ እንዲልና
attak alai, yegabin nawich inegidin kasakase, maakal addisawa bicharen dihon, adrgawal. Nagadra sayla jorgis, baldrabo chacho, yaz emnilikan yuhun tab magnet, yosarutan armija bakarbati katatruina barut, tak ammaj natacho, baddisawa yadarragu ya Europa agara diplomatoch, wust yengis diplomatoch, wede London balakut marraja, bahonokt bamalla Ethiopia, weim Abyssinia, mannim li wada draw yemmechil, habtan naganza makabat yechale, balas aga, nagadra sayla jorgis mona chon galsoal. Nagadra Sayla Georgis, Badisa Wakatama Amatai Givari Wasabsab, and Kasagase, with the Savat Matoshi, Martre Zaider Rasamonun, Bemaragatacho, Nagadrasu, Yenegative Minister Natunena, Yahagaritun, Yegumruk Mesrabitan, Boana Shumanet, Kamemrat Bashagar, Bakatamaitu, Yepolis Hail, Bemad Derajet, Yepolis Wan Nazajim Honoal, Benegdisrao Chirasa Chomoranway, Bemafsas, Sikita Mabalis Agalamonim, Bakatone Ber, as ሚሊክ ለነጋድራ ሳይለ ጊዮርጊስ የእንግሊዝና የኢጣሊያ ዲፕሎማቶች ኢትዮጵያ ላይ የሀገራቸውን ጥቅም ለማረጋጋት በሚያደርጉት እንቅስቃሴ እንዳሻቸው እንዳይሆኑ ለማድረግ በሚወስዷቸው ርምጃዎች ሳቢያ ዲፕሎማቶቹ ሙሰኛና ሴረኛ የሚል ስም ሰጥተዋቸው እንደነበር በመወቃቸው የሀገሪቱን የውጭ ጉዳይ ሚኒስትርነት ስልጣንንም ደርበው እንዲሰሩ ፈቀዱላቸው ይህ ያዛውንቱ ንጉስ ርምጃ ዲፕሎማቶቹን በማበሳጨቱ ነጋድራ ሳይለ ጊዮርጊስ ከጀርመን መንግስት ጋር ጥብቅ ግንኙነት ያላቸው ለጀርመን ያደረውናቸው ሲሉ ተጨማሪ ወንጀላና ክስ ይሰነዝሩባቸው ጀመር ነጋድራ ሳይለ ጊዮርጊስ በአገሪቱ ከፍተኛ የወርቅ ሀብት ያለበትን የወለጋ ጠቅላይ ግዛትን በበላይነት የሚያስተዳድሩት ደጃዝማች ጆቴ አብዛኛውን ግዛቸውን በአዲስ አበባ እንዲያሳልፉ በመገደዳቸው የጠቅላይ ግዛቱን አጠቃላይ እንቅስቃሴ ከነጋድራ ሳይለ ጊዮርጊስ ጋር በጋራ ይቆጣጠሩ ጀመር የአዲስ አበባ ከተማን በፍጥነት ወደ ዘመናዊ ከተማነት ለማሻገር በሚወስዷቸው ርምጃዎች በአዲስ አበባ በተለያዩ አካባቢዎች የመሬት ይዞታ ባለቤት የሆኑ ባለረስቶችና የውጭ አገር ተወላጅ ነጋዴዎች ጋር ለውዝግብ በመደረጋቸው አብዝታቸውን ያለማቋረጥ ይሰሙ የነበሩት እቴጌጣይቱ ቡቱል አልጋያዙ ባለቤታቸውን አጤ ምኒልክን ከማስተባበር በተጨማሪ ጥብቅ የገዥነት ተግባራቸው አቤቱታና የክስ ይበዛ ባቸውን ነጋድራ ሳይለ ጊዮርጊስን የአዲስ አበባ የወጭና ገቢ ንግድ ላይ ግብር የመሰብሰብን የፋይናንስ ሚኒስትርነት ስልጣን ገፈፏቸው ለውራት ከስልጣናቸው በቴጌጣይቱ የተገለሉት ነጋድራ ሳይለ ጊዮርጊስ ከስልጣን በመወገዳቸው በወቅቱ የነበረው የስልጣን ሽኩቻ ውስጥ ምንም ሚና ሳይጫወቱ ቢቀመጡ የቴጌጣይቱ ብጡል ቀደም ሲል ድረውላቸው የነበሩትን ወይዘሮ የተመኙን እንዲፈቱ አደረጉ ቴጌጣይቱ በዚህ አላቆሙም ነጋድራ ሳይለ ጊዮርጊስ ፈጸሟቸው ያሏቸውን ወንጀሎች በመዘርዘር ሰራዊት ልከው በቤታቸው በቁጥጥር ስር በመዋል እጅና እግራቸውን በካቴና እንዲታሰሩ ማድረግ የወሰዱት እርምጃ በመላው የአዲስ አበባ ነዋሪ ዘንድ ከፍተኛ ድንጋጤን ፈጥሮ ነበር ሆኖም ግን ጠበኛው ነጋድራ ሳይለ ጊዮርጊስ በልጅ ኢያሱ ዘመንም እንደዚሁ ትልቅ ስራ ሰርተው ያለፉ የሀገር ትልቅ መኩሪያ ነበሩ አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደናንተ ማድረሱን ይቀጥላል ውድ ቤተሰቦቻችን በወዳጅነት እንቀጥል በአብሮነት እንዝለቅ ታሪካችንን ያወቀን ትውልድ ተሻጋሪ ታሪክ ንስራ ይህ ነው ሀገርን ወገንን የሚያኮራ ዝግጅቱን አድምጠው አስተያየቶን ይስጡን ከልብ እናመሰግናለን ኩሉ አመክሩ ወዘሰናይ አጽንኡ ሁሉን ፈትኑ መልካሙን የሚያዙ አዲስ 1879